ድህነትና ረሃብን በማስወገድ ብዙ ምርት ለማግኘት ከመደበኛ እርሻ ጎን ለጎን አሁን የተጀመረውን የልማት ትሩፋት ስራን በትኩረት መስራት በመጀመራቸው ፍራፍሬና የተለያዩ ሰብሎችን እንዲሁም ንብ በማንብና መሰል ስራዎችን በመስራት ኢኮኖሚያቸውን እያሳደጉ መሆናቸውን በላይ ዞን የወቢቻ ወረዳ ተናግረዋል ታንጎን ታንጓን ቶኬትስ ኦርዲሰነ ኦርዲዳጋ ጋኪዲ ሀሽቴስ እንሰት በአግባቡ እንተክላለን ጥሩ ምርት ለማግኘት ተንከባክበንም እንይዛለን ለመፋቅ ሲደርስ እንፍቃለን ከዛም ቆጮና ቡልአ እናዘጋጃለን በለውን ያህል በልተን የተረፈንን ሽጠን ልጆቻችንን አስተምረን አውጥተናል ተረፊዳጋ ባይዘትስ ኑናታ ከሲደ አሁን ልጆች ክራይ ቤት አለ ሳሚንታዊ መበያ አለ እሱን በቃ የሸጥኩ አንዳንዴ እኔ አንደ ወስጄ በቃ ወደ ውሌሽና ሶስሺ ብር ከውሌሽ እስከ ሶስሺ አንዴ ውሌሽ አንዴ ሶስሺ አንዴ አንድ ሺ ብር እንደዚያ እየተቀበልኩ ለልጆች ስንቅ ተምሮ በቃ እያንዳንዱ ልጅ ተመርቀዋል ሎሚ በአመት የደረሰውን ለቅመን ስንሸጥ ሌላኛው ደግሞ ወዲያውኑ ይደርሳል ያንንም እንደገና ሸጠን ለራሳችን ለግል ጉዳይ እንጠቀማለን ሸጠን በምናገኘው ገንዘብ ደግሞ ለራሳችን የሚሆን ነገር እናከናውናለን እንበላለን እንጠጣለን እስካሁን ድረስ በዚህ መልኩ እየተጠቀምን እንገኛለን ዴትስ ከዚህም በላይ የተሻለ ምርት በማግኘት ተጠቃሚ ለመሆን ለስራቸው ዘመናዊ የንብ ቀፎና ሌሎች ድጋፍ እንዲደረግላቸው አርሶ አደሮች ጠይቀዋል ዘመናዊ ቀፎ ጀርመን የሚሉት አለ ከእናትን መለያ ጋር እንደገና የኬንያ ቀፎ አለ እሱን የመሳሰሉትና የማር ማጣሪያ አለ ማሽን እነሱን እንዲደግፉ እንደዚህ እየመጡ ደግሞ እንዲደግፉ ድጋፍ እንዲያደርጉ በቃ የሆኑትን ዘመናዊ ቀፎ እንዲሆን መንግስት ቢደገፍ ወዳለሁ የምግብ ዋስትናን እንዲረጋግጥና ምርታማ አርሶ አደርን ለመፍጠር በወረዳው የግብርና ባለሙያዎች ድጋፍ እያደረጉ እንደሆነም ተገልጿል አርሶ አደርም ደሞ የራሳቸውን ኑሮን ለማሻሻል እና ከምግብ እጥረት ለማውጣት የኛ ጋር አንደኛ በቆሎ አለ ሁለተኛ አድንጓሪ አለ ቦሎቀ ማለት ነው ማሽላ አለ አኩራትራ አለ ስራ ስር ሰብሎች አሉ እና ጓሮ አታክልቶች አሉ ፍራፍሬ እነኚህ ማንጎዎች እና አፍካዶ ነኚ ፓፓያዎች አሉ አርሶደርን በትኩረት ትምህርት ሰተን በዛ እኛ ትምርት ብቻ መስጠት ብቻ ሳይሆን እራሳቸውም ትኩረት አድርጎ ነው የሚሰሩት እኛም በዛ ነው ትምህርት እየሰጠን ነው። በእንደዚህ አይነት ሁኔታ ነው እየተሰራ ያለው ሰዶሮቹ ጋር ያለው ማር ለምሳሌ በወቅቱ ብትመጡ ለዞን ገበያ እነሱ ናቸው የሚያቀርቡት እሱ ከቦርኮሼ ነው እሱ ከቦርኮሼ ነው እኛ ማር በስፋት እናገኛለን እንደ ወረዳም ለግብርናው ዘርፍ ልዩ ትኩረት ተሰጥቶ እየተሰራ ነው ያሉት የወረዳው አመራር አካላት አርሶ አደሩ ተጠቃሚ እንዲሆንና ጠግቦ እንዲበላ በማሰብ የተጀመሩ ስራዎችን በማጠናከርና ዘርፉን በማዘመን የማስፋፋት ተግባር በዋናነት የሚሰራ ስራ ነው ተብሏል ኬንያ ቶፕባር በባለሙያ ኮመንት መስራት ተጀምሯል አሁን ይሄ ጨፈቃ ቅፎ ላይ ባይላዊ ቀፎ ላይ የሚገኘው ምርት በጣም ትንሽም ስለሆነ ከዚህ ጋር ተያይዞ ኬንያ ተውፍ እንዲሰሩ ማድረግ ብቻ ሳይሆን በተወሰነ መልኩ ጀርመንንም እንዲገዙ የማድረግ የመደገፍ መዋቀርም ደግሞ ከነሱ ጋር መናበብ ያስፈልጋል ቀጣይ ግን ይህንን ከዚህ ዘርፍ የተሻለ ምርት ማግኘት ከተፈለገ ትራዲሽናል የሆኑ ነገሮችን ትተን ዘመናዊ በሆኑ ነገሮች ላይ ትኩረት ማድረግ ያስፈልጋል የሚል እምነት አለ ምርት ከማምረት በተጨማሪ ገበያ ሲስር መፍጠር ነው ገበያ ላይ አንዱ ሰንዴ ማርኬት ነው የሰንበት ገበያ የሚባለው አለ ከዛ ያለፈ ምርት ካለበት የተለያዩ የገበያት የሴት አማራጮች አሉ ለምሳሌ ህብረት ስራ ማህበራት የህብረት ስራ ማህበራት ያላቸውን ካፊታል በመጠቀም ምርት ካለበት ወደ ለለበት ሰርኩሌት በማድረግ ገበያ ላይ ያለው ክፍተት እንዲሞላ ማድረግ ይችላሉ በዚህ ሂደትም ቡናን ጨምሮ በሌሎችም ዘርፎች ገበያት የሲስን ለመፍጠር እየሰራ ነው ያለ ናቸው ስራዎች አሉ የአርሶ አደሩን ምርትና ምርታማነትን ለማሳደግ እንቅፋት የሚሆኑ ጉዳዮችን ለመፍታት አስፈላጊውን ድጋፍ ሊደረግላቸው እንደሚገባም ተጠቁመዋል